ወራህመቱላሂ ወበረካቱ። ወደ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላሂ። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ ጠይቃለሁኝ። እንዲሁም ቪዲዮውን ላይክ፣ ሼር ማድረጋችሁን አትርሱ። ዛሬ የመጣሁበት ቪዲዮ ለየት ያለ ነው፣ ትወዱታላችሁ ተስፋ አድርጋለሁ። ዛሬ የመጣሁበት ቪዲዮ ስለ ለይለቱል ቀድር አንዳንድ ነገር ልበላችሁ ብዬ ነው። ለይለቱል ቀድር ባጋጠመን ሰዓት የምናደርገው ዱዓ ምንድን ነው? አብዛኞቻችን ላናውቀው እንችላለን። በለይለቱል ቀድር ምሽት የሚወደዱ ስራዎች ምን ምን ናቸው? አዕቲካፍ። አዕቲካፍ ማለት ለኢባዳ በመስጊድ ውስጥ መቀመጥ፣ ለይለቱል ቀድርን በሚጠቀምባቸው ወትር ቀናት ብቻ ሳይሆን በአስሩም ቀናት ሙሉ ነው። ከአይሻ ረዲያላሁ አንሁ በተላለፈው ሀዲስ መሰረት የአላህ መልክተኛ ሰለላሁ አለይሂ ወሰለም ከረመዳን መጨረሻዎች 10 ቀናት አዕቲካፍ ያደርጉ ነበር። ቡሄራና ሙስሊም ዘግበውታል። የአላህ ቃል በማመንና አጅሩ በማሰብ ሌሊቶችን በኢባዳ ማሳለፍ። የአላህ መልክተኛ ሰለላሁ አለይሂ ወሰለም የአላህን ቃል በማመንና ምንዳውን በማሰብ የመወሰኛዋን ሌሊት ለይለቱል ቀድርን በሶላት እና በኢባዳ የቆመ ሰው ላለፈው ኃጢአቱ ምህረት ይደረግለታል ብለዋል። ቡኸሪና ሙስሊም ዘግበውታል። ዱዓ ማድረግ። አኢሻ ረዲያላሁ አንሁ እንዲህ ብለው ነቢያችንን ጠየቁ። ለይለቱል ቀድርን አላህ ከወፈቀኝ ምን ልበል አሉ። ነቢያችንም አላሁማ ኢነከ አፍዋል ከሪሙን ቱሂቡል አፍዋ ፈአፍ አና በይ አሏት። ትርጉሙም ጌታዬ ሆይ አንተ በእርግጥም ይቅር ባይ ነህ፣ ይቅር ማለትን ትወዳለህ፣ ስለሆነም ከኔ ይቅር በለኝ። እንግዲህ አላህ ብሎ አላህ ለይለቱል ቀድርን ከወፈቀን በዚች በአስር ቀናቶች ውስጥ አንደኛዋ ናት። በዚች በአስር ቀናቶች ውስጥ በኢባዳ መበረታታት አለብን። ይህንን ዱዓ አዘውትረን ማለት አለብን ማለት ነው። ለኢባዳ ጥረት ያደርጉ ዘንድ ቤተሰብን ከእንቅልፍ መቀስቀስ። ከአይሻ ረዲያላሁ አንሁ ባስተላለፉት መሰረት ነቢዩ ሙሐመድ ሰለላሁ አለይሂ ወሰለም የረመዳን መጨረሻዎች 10 ቀናት ሲጀምር ሽርጣቸውን መቀነታቸውን ያጠብቁ፣ ሌሎችንም በኢባዳ ሀያው ያደርጉና ቤተሰቦቻቸውንም ለኢባዳ ከእንቅልፍ ይቀሰቅሱ ነበር። ቡኸይራ ዘግበውታል። የለይለቱል ቀድር ምልክቶች፣ ሞቃታማም ቀዝቃዛም ያልሆነ ብሩህ ሌሊት ነው። ከጃቢር ቢን አብዱላህ ረዲያላሁ አንሁ በተላለፈው መሰረት የአላህ መልክተኛ ሰለላሁ አለይሂ ወሰለም እንዲህ ብለዋል። ለይለቱል ቀድርን እንዳይ ተደርጎ ነበር። ከዚያ እንድረሳው ተደረገ። በመጨረሻዎች 10 ቀናት ሌሊቶች ውስጥ ሲሆን የማይከብዱ ለቀቅ ያለ ብርሃናማ ሞቃታማም ቀዝቃዛም ያልሆነ ሌሊት ነው። ኢብኑ ኹዘይማ ዘግበውታል። በንጋታው ፀሐይ ነጭና ወጋገን የሌላት ሁና ትወጣለች። ኡዊ ቢን ከዓብ ረዲያላሁ አንሁ ስለ ምልክቶቿ ሲጠየቁ የአላህ መልእክተኛ ሰለላሁ አለይሂ ወሰለም በነገሩን መልእክት መሰረት በዚያ ቀን ፀሐይ ወጋገን የሌላት ሁና ትወጣለች። በትርሚዚ ተዘግቧል። መመሪያዎች የአመቱ ምርጥ ሌሊቶች በመሆናቸው አንድ ሙስሊም በመጨረሻዎች 10 ሌሊቶች ውስጥ የኢባዳ አይነቶችን በማብዛት ይኖርበታል። አንድ ሙስሊም ተመራጭ ሆኖ ወቅቶችን ከኢባዳና የመልካም ስራዎች ዝመራና አሉባሌ ነገር በዋዛ ፈዛዛ አስፈላጊ ባልሆነ የበዛ ሽመታና ዝረፍት ማባከን የለበትም። ስለዚህ ሁላችንም በኢባዳ መጠንከር አለብን። አላህ ብሎ ለይለቱል ቀድርን አላህ ይወፍቀን። አላህ የሚወደውን ነው ቀጥተኛውን መንገድ የሚመራው። ሁላችንንም ቀጥተኛውን መንገድ ይምራም። አላህ መጨረሻችንን ያሳምርልን። እንደምታውቁት ረመዳን በጣት የሚቆጠሩ 10 ቀናቶች ቀርተውታል።
በእነዚህ በአስር ቀናቶች ዱዓ በማድረግ በሶላት ላይ በመቆም ኢባዳ ዚክር ካፋችን እንዳይጠፋ በእነዚህ በአስር ቀናቶች ለይለቱል ቀድርን ለማግኘት መሽቀዳደም አለብን። ለይለቱል ቀድር ቁርአን የወረደባት ሌሊት ናት ማለት ነው። ይህን ለማግኘት ሁላችንም መሽቀዳደም አለብን። አላህ ይወፍቀን። እስኪ ደስ ካላችሁ ቁርአን ልጋብዛችሁ በራሴ ድምጽ። ሱረቱል ቀድር أعوذ بالله من الشيطان الرجيم بسم الله الرحمن الرحيم إن أنزلناه في ليلة القدر وما أدراك ما ليلة القدر ليلة القدر خير من ألف شهر تنزل الملائكة والروح فيها بإذن رب بهم من كل أمر سلامهم هي حتى مطلع الفجر صدق الله العظيم. لم تدو التسفل.